ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ዋላችሁ? አንድ አስደንጋጭ የሰበር ዜና አለ። የኢትዮጵያ አየር መንገድን ይመለከታል። ዛሬ እንግዲህ የኢትዮጵያ አየር መንገድ ከአዲስ አበባ ተነስቶ በቡጁምቡራ በቡሩንዲ ዋና ከተማ አንድ ጉዞ ነበረው። በዚህ ጉዞ ላይ እንግዲህ አንድ አሸባሪ በአሸባሪነት በተጠረጠረ ግለሰብ ችግር ገጥሞት ማረፍ ባለበት ቦታ እንዳላረፈ እንግዲህ ቢቢሲ አማርኛ ይዞ ወጥቷል። ቢቢሲ አማርኛ ይሄ ያረጋገጥኩት ያለውን ዜና እንደሚከተለው አቀርብላችኋለሁ። ዛሬ ከሰዓት የኢትዮጵያ አየር መንገድ አውሮፕላን ቡጁምቡራ ውስጥ ካረፈ በኋላ በሽብር ድርጊት የተጠረጠረ አንድ ግለሰብ በቁጥጥር ስር መዋላቸውን የቡሩንዲ ባለስልጣናት አረጋግጠዋል። የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን አንድ ተሳፋሪ መታጠቢያ ቤት ውስጥ ገብቶ በመዝጋት በሰነዘረው ማስፈራሪያ አውሮፕላኑ ወታደራዊ አውሮፕላኖች ወደሚያርፉበት የቡጁምቡራ አየር ማረፊያ እንዲቆም መደረጉን ተነግሯል። አውሮፕላኑ ዛሬ በቀጥታ በረራ ከአዲስ አበባ ወደ ቡሩንዲ ዋና ከተማ ቡጁምቡራ እየበረረ ስለነበር ችግሩ የተከሰተው ተብሏል። ቢቢሲ ስማቸው እንዳይጠቀስ የተጠየቁ የአየር መንገድ ሰራተኞች ለማረጋገጥ እንደቻለው የተባለው ችግር እንዳጋጠመና ምንም ጉዳት ሳይደርስ በቡጁምቡራ ማረፉን ተረጋግጧል። ቢቢሲ ክስተቱን በተመለከተ ለማጣራት ወደ ኢትዮጵያ አየር መንገድ የኮሚኒኬሽን ክፍል ደውሎ ጥያቄ ቢያቀርብም የተሰጠው ምላሽ ስለ ጉዳዩ በአጭር ጊዜ ውስጥ መግለጫ እንደሚሰጥ ብቻ ነው። ነገር ግን መረጃ የተጠየቁት የአየር ባልደረባ ስለ ክስተቱ ማብራሪያ ከመስጠት ተቆጥበው ማረጋገጫም ሆነ ማስተባበያ ለመስጠት አልፈቀዱም። ክስተቱን በተመለከተ ለቢቢሲ ያረጋገጡት የአየር መንገዱ ባልደረባ እንደሚሉት ከሆነ አውሮፕላኑ በአየር ማረፊያ ወታደራዊ ክፍል ውስጥ እንዲያርፍ ተደርጎ ችግሩን የፈጠረው ግለሰብ በቁጥጥር ስር ውሏል። ነገር ግን በአውሮፕላኑ ውስጥ ያጋጠመው ችግር የፈጠረው ግለሰብ ፍላጎቱ ምን እንደሆነ እስካሁን የታወቀ ነገር የለም። ግለሰቡ ፈንጂ መያዙን በመግለጽ አውሮፕላኑን እንደሚያፈረዳው በማስፈራራት ከፍተኛ ፍርሃት በተሳፋሪዎች ዘንድ መፍጠሩን ቢቢሲ ያናገራቸው መንገደኞች ገልጸዋል። የቡሩንዲ የደህንነት ሚኒስተር በትዊተር ገጽ ላይ ክስተቱን አረጋግጦ በኢትዮጵያ አየር መንገድ አውሮፕላን ላይ ተሳፍሮ የነበረ ተጠርጣሪ ሽብርተኛ ቡጁምቡራ አየር ማረፊያ ውስጥ በቁጥጥር ስር ውሏል ብሏል። ክስተቱን በተመለከተ ቢቢሲ ያገኘውና እስካሁን በሁለተኛ ወገን ያልተጣራው መረጃ እንደሚያመለክተው ግለሰቡ በአውሮፕላን መታጠቢያ ቤት ውስጥ ገብቶ በመዝጋት አውሮፕላኑን እንደሚያፈነዳው በመግለጽ በማስፈራራቱ ችግሩ መከሰቱን አመልክቷል። ከዚህ አንጻር ለቢቢሲ የተናገሩት የአየር መንገዱ ባልደረባ ክስተቱ በሰላም መጠናቀቁና በተሳፋሪዎችም ሆነ በአውሮፕላኑ ላይ ምንም አይነት ጉዳት አለመድረሱንም ገልጿል። በእርግጥ ግለሰቡ እንዳለው የሚያፈነዳ ነገር ይዞ እንደነበር የሚያመለክት ነገር ያልተገኘ ሲሆን ለፈጸመው ድርጊትም ምክንያቱ ምን እንደሆነ እስካሁን ምንም የታወቀ ነገር የለም። አውሮፕላኑ ምን ያህል ተጓዦችን አሳፍሮ እንደነበረና ችግሩ የተከሰተው ለማረፍ በተቃረበበት ይሁን ወይም በጉዞ ላይ እንዳለም አልታወቀም። ክስተቱን ተከትሎ አውሮፕላኑ በአየር ማረፊያ ውስጥ በሚገኝ የወታደራዊ አውሮፕላኖች ማቆሚያ ክፍል እንዲቆይ እንደተደረገ ምንጮች ከቡጁምቡራ ቡሩንዲ አመልክተዋል። ይህ እንግዲህ ሙሉ ዘገባ የቢቢሲ አማርኛ ዘገባ ነው። ከ30 ደቂቃ በፊት ነው የዘገበው ማለት ነው። ይህ ከአዲስ አበባ ቦሌ ኢንተርናሽናል ኤርፖርት የተሳፈረው ይሄ ግለሰብ እንግዲህ የኢትዮጵያን አየር መንገድ ለመጥለፍና ችብር ለመፍጠር ሞክሮ ነበረ። እንዲህ ሽንት ቤትን በመግባት ህብረተሰቡን ለማስፈራራት በእጅ ላይ የሚፈነዳ ነገር ይዤ ያለው ብሎ በዛም ምክንያት ተሳፋሪዎች በጣም ደንግጠው እንደነበረና በመጨረሻ እንግዲህ ይለው የነበረው ነገር በእጁም ቦምብ እንዳልያዘ ተረጋግጦ በቁጥጥር ስር ውሏል ማለት ነው። የኢትዮጵያ አየር መንገድ ሁኔታውን አስመልክቶ በቅርቡ በዚህ እንግዲህ ወይ ዛሬ ወይ ነገ ጋዜጣዊ መግለጫ ይሰጣል ተብሎ ይጠበቃል። ደስ የሚለው ነገር የትኛውም ተሳፋሪ አልተጎዳም፣ አይሮፕላኑን በሰላም አርፏል ማለት ነው። የኢትዮጵያ አየር መንገድ እንግዲህ ይህ ዓመት በጣም በተደጋጋሚ የተለያዩ ችግሮች እየገጠመው ነው። ባለፈው እንደምታስታውሱት እንደዚሁ አይሮፕላናችን በቢሾፍቱ አካባቢ እንደዚሁ ጉዳት ደርሶበት የ137 ሰዎችን ህይወት ቀጥፎ ነበረ።
በጣም በሚያሳዝን ሁኔታ እንግዲህ ኢትዮጵያ አየር መንገድ አሁንም ችግር እየገጠመው ይገኛል። ይህ ሰውዬ የብሩንዲ ዜጋ ይሁን ምን ይሁን ሙሉ ዘገባውን እንግዲህ ኢትዮጵያ አየር መንገድ መግለጫውን እንደአወጣ ለእናንተ እናቀርብ ይሆናል። ይሄ ነው የኢትዮጵያ አየር መንገድ አሁን የተባለው ጉዳይ በሰላም ተፈቶ ማንንም ሳይጎዳ አይሮፕላኑም ሳይጎዳ በሰላም በብሩንዲ ዋና ከተማ ቡጁምብራ እንዳረፈ ተረጋግጧል ማለት ነው። ይህ ዜና እንግዲህ እየዳብረ ይሄዳል። ልክ መረጃው እንደደረሰን ደግሞ ተጨማሪ መረጃ ወደናንተ እናደርሳለን። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን። ኢትዮጵያ ለዘላለም ትኑር። ሀገራችንን ሰላም ያድርግልን። በእያላችሁበት ቻው።